ፓይተን ፋይናል ኤግዛም ያዘጋጃችሁን የፓይተን ፋይናል ኤግዛሞች ነው የምንሰራው ሳምፕሎች ማለት ነው። ስለዚህ ቀጥታ ወደ ፋይናል ኤግዛሙ እንሄዳለን። የመጀመሪያው ፓርት ቹዝ ነው። የመጀመሪያ ጥያቄ ኮምፒውተር ካን ኤክስኪዩት ዘ ኮድ ኢን ማሽን ላንጉጅ፣ አሴምብሊ ላንጉጅ፣ ፓይተን ላንጉጅ፣ ሃይ ሌቭል ላንጉጅ ይላል። ፓይተን ላንጉጅ ሊሆን አይችልም መልሱ። ለምዶ ሊሆን የማይችለው ፓይተን ላንጉጅ ሃይ ሌቭል ላንጉጅ ነው። እዚህ ጋር እንደምትመለከቱት ኮምፒውተር ደግሞ ኮድን ኤክስኪዩት ለማድረግ ሊረዳ የሚችለው አንድን እና ዜሮ ነው፣ በባይነሪ የተጻፉ ማለት ነው። እና ባይነሪ ኮድን ስለሆነ ኮምፒውተር ሊረዳልን የሚችለው በማሽን ላንጉጅ እኛ የምንጽፋቸውን በሃይ ሌቭል ላንጉጅ የምንጽፋቸው ሊሆን ይችላል። ማለትም እንደነ ጃቫ፣ ሲ ፕላስ ፕላስ፣ ፓይተን አሁን የተማርናችሁ ያላችሁት ማለት ነው። እነኚህን ኮዶች ወስዶ ወደ ማሽን ላንጉጅ ከቀየረ በኋላ ነው ኮምፒውተር ተረድቶት ኤክስኪዩት ሊያደርግልን የሚችለው። የምንጽፈው ኮድ ወደ ባይነሪ ይቀየራል ማለት ነው። ስለዚህ መልሳችን ሊሆን የሚችለው እዚህ ጋር እንደምታዩት ማሽን ላንጉጅ የሚለው ላይ ያለው ትክክለኛ መልስ ነው። ኮምፒውተሩ ኤክስኪዩት ሊያደርግ የሚችለው ማሽን ላንጉጅ ነው ኮድን። ሁለተኛ ጥያቄ ላይ ስንሄድ ፓይተን ሲንታክሲስ ኬስ ሴንሲቲቭ፣ ፓይተን ሲንታክስ ኬስ ሴንሲቲቭ ነው ትሩ ኦር ፎልስ ወይም ፎልስ። ፓይተን ሲንታክሱን ስንመለከተው በጣም ኬስ ሴንሲቲቭ የሚባል ነው። ለምሳሌ ኢንደንቴሽንን ብትመለከቱ ፕሪንት አንድ ስትሪንግ ውስጥ ኤ ብለን ፕሪንት ብንለው ፕሪንት ያደርጋል። ግን ኢንደንት አድርገን ወደ ውስጥ ብናስገባው ኢንደንቴሽን፣ እዚህ አንድ ኤግዛምፕል ጽፌ ላሳያችሁ በሱ ቪዥዋል ስቱዲዮ ኮድ ላይ እዚህ ጋር ሄጄ ፕሪንት ፓይተን 3 ስለምጠቀም ብራኬት ያስፈልገዋል። ፕሪንት ሄሎ ወርልድ ቀላይ ቅድም የጻፍኩትን ኮድ ኮሜንት ላድርገው እንዳያወጣው። አሁን ረን እናድርገው። ሄሎ ወርልድ የሚል እዚህ ጋር ከታች እንደምትመለከቱት እዚህ ጋር ሄሎ ወርልድ የሚል ዲስፕሌይ አድርጎልናል። አሁን ምን እናድርግ? አሁን እስቲ ትንሽዬ ኢንደንቴሽን እናስገባ። ወደ ውስጥ ትንሽ አስገባ ነው። አሁን ረን እናድርገው። አይታችኋል፣ ኢረር ነው ጀነሬት ያደረገው። ፕሪንት ሄሎ ወርልድ የሚል ላይን ሰርት ላይ ኢረር እንዳለ ነው እያሳየን ያለ ነው። ስለዚህ ፓይተን ኬስ ሴንሲቲቭ ነው። ስለዚህ መልሳችን ሊሆን የሚችለው ትሩ ነው ማለት ነው። ኤ ፓይተን ላይን ኮሜንት ቢጊንስ ዊዝ፣ ፓይተን ላይ ኮድ ስንጽፍ ኮሜንት ሊጀምር የሚችለው በምንድን ነው? ኮሜንት ማድረግ ስንፈልግ እዚህ ጋር ቅድም እንዳደረግኩት እዚህ ጋር የጻፍኩትን ኮድ ኮሜንት አድርጌዋለሁ። ከፊት ለፊቱ ሃሽታግ ምልክት ማስቀመጥ ብቻ ነው። በዚህ ጊዜ ምን ያደርግልኛል ማለት ነው? እያንዳንዱ የጻፍኩትን ኮድ ይህንንም ቢሆን ልክ ከፊቱ ሃሽታግ ታስቀምጥ ኮሜንት አድርጎ ያወጣዋል ማለት ነው። ስለዚህ መልሳችን ሊሆን የሚችለው እዚህ ጋር ያለችው ናት። የፓይተን ፓራግራፍ ኮሜንት ዩዝስ ዘ ስታይል፣ የትኛውን የሚጠቀሙ ስታይል ማለት ነው? እችኛዋን ስታይል ነው የሚጠቀመው ኮሜንቱ። ወደ አምስተኛ ጥያቄ ስናልፍ ዊች ኦፍ ዘ ፎሎዊንግ ኮድ ኢስ ኮሬክት። እዚህ ጋር እንደምትመለከቱት አራት ኮዶች ተጽፈዋል። የትኛው ኮድ ነው ኮሬክት የሆነው የሚለውን ነው የምናየው። የመጀመሪያው ኮድ ስንመለከተው ፕሪንቴል እና ስትሪንግ ውስጥ ፕሮግራሚንግ ኢዝ ፈን ይላል። ይህ ስትሪንግ ስለሆነ ምንም አይነት መጀመሪያው ላይ እንደምታዩት ምንም አይነት ኤረር የለውም፣ እዚህ ጋር እንደምትመለከቱት ማለት ነው። እዚህ ጋር ስትመጡ ግን ኢንደንቴሽን አለው፣ ወደ ውስጥ ገባ ብሏል። ፓይተን ደግሞ ባይ ዲፎልት ኬስ ሴንሲቲቭ ስለሆነ ኢረር አድርጎን ይህንን ሊያወጣብን የሚችለው። ስለዚህ እስኪ ሁለተኛውን እንመልከት። እዚህ ጋር ደግሞ ፕሪንት ካለ በኋላ በቅንፍ ውስጥ ፕሮግራሚንግ ኢዝ ፈን ብሎ ስትሪንጋችንን ኮቴሽን ከከፈተ በኋላ እዚህ ጋር አልዘጋትም። እዚህ ጋር መዝጋት ነበረበት፣ ከቅንፋችን በፊት ዘግቶ ነበረ እንደዚህ ማድረግ የነበረበት። ኢረር ነው ጀነሬት የሚያደርግብን። እዚህ ጋር ዲ ላይ ያለውን ስንመለከተው ደግሞ ተመሳሳይ ከኤ ጋር እንዳለው ተመሳሳይ ኢንደንቴሽን አስገብቶ ኬንሲቲቭ ስለሆነ ኢረር አምጥቶብናል። ተጨማሪ ኢረር ደግሞ እዚህ ጋር የተከፈተውን እች ምንድን ነው የምትባል የነበረው ብቻ እሷን ሳይዘጋት ነው የሄደው። ሁለት ኢረር ነው። ከላይ ያለውን እዚህ ጋር ያለውን ስንመለከተው ደግሞ ፕሪንት ፕሮግራሚንግ ኢዝ ፈን ኤረር የለበትም፣ ይሄኛውም ኤረር የለበትም። ኢንደንትም አላደረገም፣ የከፈተውን ኮቴሽንም ሳይዘጋ አልተወውም ማለት ነው። ስድስተኛ አን አይደንቲፋየር ካን ቢ ኪወርድ። አይደንቲፋየር ኪወርድ መሆን ይችላል። ይሄ በፍጹም ሊሆን የማይችል ነገር ነው። ኪወርድ ሊሆን አይችልም። አይደንቲፋየር አይደንቲፋየር ማለት ምን ማለት ነው? እዚህ ጋር እንትኑን ላንብብላችሁ።
an identifier. Python identifier is the name we give to identify a variable, function, class, module, or other objects. That means whenever we want to give an entity a name, that's called identifier. You want entities must assign variable, function, class. Lenny Lumsatacho, so much identifier, Balalu, function lam sali, zigates of and function basayachu. Ziga some range mid function diff be function sitsafo some range be some set a chual only he identifier no mi palo marathon. So the identifier he kahona with the yakachins in mellas. Identifier can be keyword. Identifier keyword monichal lamilla. Lam keyword menelacho Python by default mitakam bacho lam sali ziga print a menelat print executing the regal needs of known code menetakam batsihon. Ziga metangan printen diff belan print benarek error yare metabenal diff print biye yone neger mimelles alle biye print to bel erroru ziga mindinno print mitelwa keyword selehonech keywordin metekam anichilem emilno የሚሆኑ ኤረራችን ማለት ነው ስለዚህ ኪወርዶችን እንደ ፕሪንት ያሉ ለምሳሌ ፎር ሎፕስ እንደተቀም ፎር ፋይል ምናምን ያሉትን ኪወርዶች መጠቀም አንችልም መልሳችን ምን ይሆናል ማለት ነው ፎልስ ይሆናል ማለት ነው እንደምትመለከቱት ስለዚህ ተከለኛው መልስ ምንድነው an identifier can be a keyword ለሚለው ፎልስ ነው which of the following is a valid identifier Valid one identifier thing you know no milo. So the identifier action is in the merit. Lihon machina, lihon michin metacam minchilacho, na manchilacho. Lam sali metacam from manchilacho makal, kutran major merali metacam anchele, identifier sentacam. Kutran pichasam cure luchin metacam anchelem, and a special character which the special character which marit, and then a dollar sign ya loot. Kaza at and the e at was 20, the zin and nagar marano. አት መልእክት መጀመሪያ ላይ አርምተን መጠቀም አንችልም ስለዚህ እዚህ ጋር ሆን ስኪን መልእክት የመጀመሪያው ላይ ዶላር ሳይን መጀመሪያ ላይ አርጓል ስለዚህ ስፔሻል ካራክተር መጀመሪያ ላይ ስለአለ ምን ማድረግ አንችልም ማለት ነው ቫሊድ አይደንቲፋየር ሊሆንልን አይችልም ሁለተኛው ላይ ማይል ይላል ማይል ኪወርድም አይደለም ቁጥርም ከመጀመሪያ ላይ አልመጣም ስለዚህ መርሳችን ሊሆን ይችላል ግን ሁሉንም ቼክ ማድረግ ስለአለብን እስቲ ወደ ቀጣይ ፕሮሲድ እናድርግ 9 ብሎ ጀመረ በነምበር ነው ጀመረው ስለዚህ ይሄም አይሆንም 9x የሚለው 8+9 ይሄን አርትሜቲክ ኦፕሬሽን ነው ሲጀመር ይሄም ሊሆን አይችልም ማለት ነው ስለዚህ ቫሊድ የሆነ መልሳችን ሊሆን የሚችለው ማይል የሚለው ይሄኛው ነው ቫሊድ የሆነ identifier ማለት ነው 8 which of the following is a valid identifier choose multiple ብዙ መልስ ሊኖረን ይችላል እዚህ ውስጥ እና እዚህ ውስጥ سنመለከተው ቫሊድ የሆነ identifier while identifier ሊሆን ይችላል ለምን capital w ስለሆነ ማለት ነው capital w ብሎ ነው የጀመረው while በስሞል ሌተር ቢሆን ኖሮ የጻፈው loop ለማድረግ ስለምንጠቀምበት invalid ይሆንብን ነበር kilo 1 እዚህ ጋር መሳት የለባችሁም while በcapital ነው ያደረጋት ይሄም special ቁጥር መጨረሻ ላይ ነው የመጣው ስለዚህ ምንም አይነት ችግር የለበትም ይሄም valid identifier ነው ማይል ይሄም ቫሊድ አይደንቲፋየር ነው ሬድ ይሄ ደግሞ በብራኬት ውስጥ ስለሆነ ያለው በብራኬት ነው የጀመረው አይደንቲፋየር ሊሆን አይችልም ፎልስ ነው ሶሮንግ ነው ሶስቱ ግን ቫሊድ ሆኖ አይደንቲፋየር መሆን ይችላሉ ለዚህ ወደ ቀጣዩ ጥያቄ ስንሄድ what will be displayed by the following code እዚህ ጋር ምን መለከተው ኮድ አለ በዚህ ኮድ ምንድነው ዲስፕሌይ የሚሆነው ፋይናሊ x equals 1 መጀመሪያ ላይ x equals አይደለም ያው በፓይተን ላይ እኩል ይሆናል እቺ ምልክት ስትመጣ x equals 1 ስንል x equals 1 አይደለም የዚህ ጋር ያለውን አደራይት ያለውን value x ላይ አሳይን አድርግልኝ ይያልነው ነው ስለዚህ አሁን የxን value x hold የምታደርገው 1 ነው x equal 1 ብሎ ግን x አንድ ጋር እኩል ነው እያልኩት ነው እኩል ነው ወይ ኢፌልስ ስቴትመንት ውስጥ ከከተተ እኩል ነው ወይ ኢኳል ነው ወይ እቺ ኢኳል ነው የምታሳየው ያኛው አሳይን አድርግልኝ የሚለው ነው
የሚያሳየን ይሄ አሳይን ነው። አሳይን አርግልኝ ማለት ነው ይሄኛው። ስለዚህን ከተረዳን ወደ ቀጣዩ ስንመጣ ይሄ ኤክስ ላይ አንድን አሳይን አደረግን ከዛ አንድ ናት። አሁን እዚህ ጋር ኤክስ ላይ መጣና ደግሞ ኤክስን እዚህ ጋር ያለውን ቫልዩ እዚህ ጋር ምን መለከተውን ቫልዩ አሳይን አርግልኝ ይያለው ነው። ስለዚህ አሳይን ከማረጋችን በፊት አርትሜቲክ ኦፕሬሽን እዚህ ጋር ስላለ አርትሜቲክ ኦፕሬሽኑን መስራት አለብን። ስለዚህ በአርትሜቲክ ኦፕሬሽን ቅድሚያ ለአስትሪክሷ ወይም ለማባዛት ስለሚሰጥ መጀመሪያ ማባዛቱን እንስራ። 2 ሲባዛ ኤክሳችን ቫልዩ ከላይ ያለውን ቫልዩ ነው የምንወስደው 1 እናረግና ሲደመር 1 መጀመሪያ 2 ሲባዛ 1ን እንሰራለን። 2 ሲባዛ 1 ስንት ነው? 2 ነው። ሲደመር እናረግና 1 ስንት ይመጣል ማለት ነው? 3 ስለዚህ ቫሊድ ሆነ አንሰራችን ከምርጫችን 3 ነው ማለት ነው። print x ይላል እዚህ ጋር ኤችኛዋን x ነው ዲስፕሌይ የሚያደርግልን። ላይን ባይ ላይን ነው ፓይተን ኮዱን እየተረዳ የሚመጣው ላይን ባይ ላይን ስለሆነ እዚህ ጋር አፕዴት የተደረገችዋን 3 ነው print x እንለው print ሊያደርግልን የሚችለው። 10ኛ what will be displayed by the following code x, y equals 1, 2 x, y equals y, x እዚህ ላይ መረዳት ያለብን አንድ ኮንሴፕት አለ። እሱም ኮንሴፕት ምን ይባላል? ስዋፕ። ስዋፕ የተሰጠን ቫልዩ አለ ቫሪያብሎች አሉ። እነኛን ቫሪያብሎች ላይ የተሰጡትን ኮዶች ስዋፕ ማድረግ ቦታ ማቀያየር ማለት ነው። መጀመሪያ ላይ ኢኒሻሊ ስንነሳ ምን ብለን የተነሳ ነው? x, y 1, 2 ነው። x ላይ የዋንን ቫልዩ አሳይን አድርግልኝ y ላይ ደግሞ የቱን ቫልዩ አሳይን አድርግልኝ አለ። ስለዚህ x1 ነው y ደግሞ 2 ነው ማለት ነው። እዚህ ጋር ስንመጣ ደግሞ x, y equals y, 2 አለ። ትንሽ ግራ ልታጋባ የምትመስለው ቦታችን ናት፣ ግን ቀላል ናት። ስዋፕ ማድረግ ማለት ናት እቺ። የx ቦታ ላይ y ከላይ ያለው ቫልዩ 2 የሆነውን ቫልዩ y ስንት ናት? እዚህ ጋር 2 ናት። እቺን 2 እዚህ ላይ ያስገባልኝ ነው x ላይ። ስለዚህ xአችን 2 ሆነች። y ላይ ደግሞ x ላይ ያለውን ቫልዩ which means እዚህ ጋር 1 የሆነችውን x አስገባልኝ ይያለው ነው። ስለዚህ y ላችን ደግሞ እዚህ ጋር ስንት ሆነች ማለት ነው? 1 ሆነች። ከዛ መጣና print አለ y, x y ን መጀመሪያ print አርገው አለ። ስለዚህ y ን print ሲያደርገው አፕዴት የሆነው እዚህ ጋር ያለው y ስንት ነው ማለት ነው? 1 ነው። ከሱ ቀጥሎ ደግሞ x ን print አርግ። xአችን ስንት ነው? swap ስለተደረገ 2 ነው። ኤክሳችን 2 ነው። ስለዚህ 1 ኮማ 2 መልሳችን ነው ማለት ነው። ምርጫ ላይ 1 ኮማ 2 የቱ ጋር ነው ያለው? ይሄውና። ስለዚህ 1 ኮማ 2 እዚህ ጋር ስለሆነ መልሳችን 1 ኮማ 2 ይሆናል ማለት ነው። 11ኛ what is the result of 45 over 4 ፓይተን ላይ ባይ ዲፎልት ልክ 45 over 4 ስትሉት 11 ፖይንት አሁን የሚያሳስተው መልስ ምንድነው? እዚህ ጋር ያለችው 11.25 የምትለው አናት። ትክክለኛው መልስ ግን ይሄ አይደለም። ለምንድነው ያልሆነው? በፍሎት አይቀመጥም። ልክ ባይ ዲፎልት 45 ኦቨር 4 ሲያደርገው 11 ነው ፓይተን የሚያስቀምጠው። ለምን? እንደ ኢንቲጀር ስለሚቆጥረው። ፍሎት ብለን ግን ለምሳሌ ፕሪንት ፍሎት ፕሪንት ፍሎት ፎር ብንለው 11.25 ነበር የሚያወጣልን። አሁን ግን ፕሪንት 45 ኦቨር 4 ስለሆነ ያልነው ልክ 11.25 ሲመጣ ከነጥብ በኋላ ያለውን እንዳለ ይተወውና እችኛዋን 11 ብቻ ነው የሚወስድልን። ስለዚህ መልሳችን የሚሆነው ምንድን ነው ማለት ነው? 11 ነው። Which of the following expression results in a value 1? አንድ ሊያመጣልን የሚችለው ሪዛልት ሊሰጠን የሚችል የትኛው ነው? የመጀመሪያው ቱ ሞጁሎ ዋን። ሞጁሎ የምንጠቀምባት ሪሜንደር ቀሪያችንን ለማወቅ ነው። ቱ ሞጁሎ ዋን ሁለት ሲካፈል ለአንድ ቀሪው ስንት ነው? ዜሮ ነው። ስለዚህ አንድ ነው ያመጣ መልሱ። የሁለተኛው 15 ሞጁሎ ፎር 15 ሞጁሎ አራት ማለት 15 ለአራት ያለ ቀሪ ስናካፍለው ስንት ነው የሚመጣው? 4 ሲደነ 8 12 ከዛ ቀሪያችን ስንት ይሆናል ማለት ነው? 3 ነው የሚሆነው። እዚህ ኢን ቫሊድ መልስ አይደለም። ከዛ ይሄኛውን ስንመለከት 25 ሞጁሎ 5 ያለ ቀሪ 25ን በ5 5 ጊዜ ነው የምናካፍለውና ቀሪያችን ሪሜንደራችን እዚህ ጋር 0 ነው የሚሆነው። እዚህ ጋር ደግሞ ስንሄድ 37 ሞጁሎ 6 ማለት
36 6 ሲባዛ 6 እንደምታውቁት 36 ነው። ስለዚህ ቀሪያችን ሊሆን የሚችለው ሪሜንደራችን 37 ለ6 ስናካፍለው ቀሪያችን 1 ነው ሊሆን የሚችለው። ስለዚህ ቫልዩ 1 ሊሆን የሚችለው ሪዛልት 1 ሊሰጠን የሚችለው የትኛው ነው ማለት ነው? ቫሊድ አንሰራችን 37 ሞጁሎ 6 የሚለው ነው። 13ኛ what is 2 asterisk asterisk 3 evaluates 2 2 asterisk asterisk ማለት እቺ asterisk asterisk ምልክቷ ምንድነው የምታሳየን? the power of ማለት ናት። አንድ asterisk ስትመለከቱ ማባዛት ብቻ ናት። ሁለት asterisk ሲሆን ግን the power of ማለት ነው። 2 the power of 3 ነው ያለ ያለው። ምንድነው መልሱ? 2 the power of 3 8 ነው መልሱ። እና በኢንቲጀር ስለሚቀመጥ ግን አሁን እዚች ጋር ያለችዋንና እዚች ጋር ያለችዋ ግራ ልታጋባን አይገባም። ለምዶ ግራም ሊያጋባን የማይገባው እዚህ ጋር 8.0 የሚለው ፍሎት ቢሆን ነበር። ፍሎት ማለት ከነጥብ በኋላ ያለውን አስቀምጥልኝ ስለሆነ 8.0 ነበር የሚያስቀምጠው። ይሄ ግን ኢንቲጀር አርጎ ስለሚያስቀምጠው ባይ ዲፎልት ፓይተን 8 ነው ማለት ኤ ነው መልሳችን ሊሆን የሚችለው። ስለዚህ ምርጫን በደንብ ማየት ያስፈልጋል። አሁን ኤ ላይ ይሄ ቢሆን ቀድሞ ሊያስፈልጋን ይችል ነበር። What is x after the following statement? x equals 1 x times equals x plus 1 x አችን print ስናደርገው ከዚህ statement በኋላ value ስንት ነው የሚሆነው የሚለውን ነው የምንሰራው። x equals 1 ሲባል መጀመሪያ ላይ x assign አድርግልኛል አንድን x አንድ ሆነች ኦኬ። ቀጣይ ሁለተኛው statement ላይ ደግሞ ምን አለ? አሁን ለናውቃት የሚገባ እቺ ምን እንደሆነች ማወቅ አለብን። እንደዚህ አይነት አሁን ለምስ x times equals ብሎ ቀጣይ እዚህ ጋር የሚያስቀምጠው የትኛውም አይነት ቁጥር ካለ ምን ማለት ነው? ይሄ ማለት x እኩል ይሆናል x ራሱ ሲባዛ እዚህ ጋር ዳሽ የተቀመጠ የትኛውም ቁጥር እንደማለት ነው። ሁለቱም ኤክስፕረሽኖች አንድ አይነት ኤክስፕረሽን ናቸው። ስለዚህ ምን ማለት ነው? ተመሳሳይ የሆነ ደግሞ x plus equals 2 ብለና x equals x plus 2 ብለ ሁለቱም ተመሳሳይ መልስ ነው የሚሰጠን። ኤክሳችን 1 ብለን ብንነሳ ኤክሳችን ቀጣይ እዚህ ጋርም 3 ነው የሚሆነው እዚህ ጋርም 3 ነው የሚሆነው። ስለዚህ እዚህ ጋር ምን እንረዳው እንደነው እዚህ ጋር ያለንን ቫልዩ የሚመጣን የሆነ ቫልዩ አለ። ያ ቫልዩ ስንት ነው? ኤክሳችን 1 ስለሆነች እዚህ ጋር ኤክስ 1 ናት። ስለዚህ 1 ሲደመር 1 ስንት ይመጣልናል? 2 ይመጣልናል። 2 ሲመጣልን እዚህ ጋር ኤክስ ስንት ናት? 1 ስለሆነች ይሄ ማለት ከምን ጋር እኩል ነው ብለናል? x equals x times እዚህ ጋር ይመጣልን ቫልዩ። ስለዚህ ምን እናደርጋለን? x አችን ማለት እኩል ይሆናል 2 እዚህ ጋር ሲደመር የመጣው ቫልዩ 2 አለ። መጀመሪያ x ቫልዩ ያለን አለ 1 ሲባዛ እናደርጋለን። ስለዚህ 1 ሲባዛ እዚህ ጋር ሰርተን ያገኘነው x plus 1 ማለትም 2 ሲሆን መልሳችን 2 ይመጣል። ስለዚህ እዚህ ጋር እንደምንመለከተው ምርጫችን ውስጥ 2 እዚህ ጋር ነው ያለችው። 2 ትክክለኛው መልሳችን ነው የሚሆነው ማለት ነው እዚህ ጋር ያለው። ስለዚህ ማወቅ ያለ እዚህ ጋር አሁን በተጨማሪ ማወቅ ያለብን ነገሮች x plus equals x ሲካፈል equals x ሲባዛ equals ማለት x x ካልን በኋላ x times equals something ቁጥር ስንሰጠው x እኩል ይሆናል x ከላይ መጀመሪያ የነበረን ቫልዩ ሲባዛ በዛ። x ሲደመር ኢኳልስም ካለን x እኩል ይሆናል x ሲደመር ይሆን የሰጠነው ቫልዩ እንደማለት ነው። እዚህ ጋር ሰርተን እንዳገኘ ነው ማለት ነው። ትንሽ እዚህ ጋር ካለው አንፃር ትንሽ ግራ የሚያጋባ ይመስላል፣ ግን ጥያቄዎችን እንሰራበት እየቀለለ የሚመጣ አይነት ነገር ነው። analyze the following code even equals false okay even false አርገን ተነሳ if even አለ print it is even ብሎ የሆነ ስትሪንግ ሰጠው። if else ስቴትመንት እንደምታውቁት if ብሎ elif elif ብሎ else
ካለ የሆነ የመጀመሪያው ኮንዲሽን ኢፍ ብሎ የሆነ ኮንዲሽኑ ትሩ ከሆነ ነው የሚሰራው። እዚህ ጋር እንደምታዩት ኢፍ አለና ኢቨን አለ። ኢቨን ምንድን ነው? ፎልስ ነው። እዚህ ጋር ኮንዲሽን ደግሞ የሚሰራው ትሩ እስከሆነ ድረስ ብቻ ነው። ስለዚህ ይሄ ኮንዲሽን ፎልስ ብሎ ስለተነሳ ኢቭናችን ፎልስ ስለሆነ ቀጣይ ያለውን ውስጥ ያለውን አይሰራም። ኮዱ ስለማይሰራ ቀጣይ ኤሊፍ ይፈልጋል። ኤሊፍ ወይ ደግሞ ኤልስ ብሎ ሌላ የሚፈልገው ኮንዲሽን አለ። ወደ እነኛ ኮንዲሽን ሲሄድ ደግሞ ኮንዲሽኑ አይሰራም ይሄ ኮድ። ስለዚህ ምርጫችን ላይ ሊኖር የሚችለውን መልስ እስኪ እንመልከት። ትክክለኛው መልስ the code displays it is even ይህንን ዲስፕሌይ ያደርጋል ይላል። ኖ ይህንን ዲስፕሌይ አያደርግልንም ኮዳችን፣ ይሄ መልስ ሊሆን አይችልም። ቀጣይ the code displays nothing ምንም ዲስፕሌይ አያደርግም። ስለዚህ እውነት ነው፣ ኤሊፍ የለንም። አንድ ቦታ ላይ ንቆመው ይሄ ይሆናል። the code is wrong replaced if even with if even equals true በምን ተኩት ይላል ኮዳችሁ እንዲሰራ if even equals true። ሁለት ጊዜ የኩልናል ምልክት ሲቀመጥ ቀደም እንዳልኳችሁ የኢኳል ምልክት ነው። false equals true ከሆነ false እና true ኢኳል ሊሆን ስለማይችል ይሄም x ነው የሚሆነው። false equals true ማለት አንችልም። the code is wrong replace if even with if even equals true evenን even ላይ true አሳይን አድርግልኝ። ኮዱ wrong ነው። replace if even with if even equals true ይህም wrong ነው። evenአችን ግን true ከሆነ execute ሊያደርግልን የሚችለው ይሄኛው ነው። አሁን ላይ ኮዳችን ይሄንን ዲስፕሌይ አያደርግም። ግን እንደዚህ አሁን ለምሳሌ ኢቨን ትሩ ቢሆን ኖሮ ይሄ አሁን መጀመሪያ ላይ ኢፍ ኢቨን ኢኳልስ ትሩ ቢሆን ኖሮ ዲስፕሌይ ያለ ያደርግልን ይችል ነበረ። ግን አሁን መልሳችን ይሄን ልናደርግ አንችልም። ኮዱ ምንም ዲስፕሌይ አያደርግም። ዘ ቤስት አንሰር ሊሆን የሚችለው ይሄኛው ነው። እሺ ወደ 16ኛው ስንሄድ the following code displays temperature equals 15 temperature hamsa assign adaragin temperature mibal identifier lay if temperature is greater or equals to 100 print hot ziga sinemelekato temperature sint naw 50 naw 50 kemeto yebeltal false selezi ihinen if statement aysaraw elif temperature is less than or equals to 40 50 ka40 betach selal hona weyim kullum selal hona ይህንንም ስቴትመንት ያልፈዋል። ኤልስ አለ። ኤልስ ማለት ደግሞ ከሁለቱ ኮንዲሽን ውጭ ከሆነ ምን አርግ ፕሪንት ጀስት ራይት ጀስት ራይት የሚለውን ፕሪንት አርግልኝ ነው ያለው። ስለዚህ መጀመሪያ ላይ ይሄን ቼክ አደረገ ኤክስ ነው፣ ይሄን ቼክ አደረገ ኤክስ ነው። የመጨረሻ ኤልስ ማለት ምንም ይሁን ምን መጨረሻ ላይ ይህን ከላይ ያሉት ኮንዲሽኖች ካልተሟሉ ይህን አርግልኝ ስለሆነ ጀስት ራይት የምትለውን እቺን ስትሪንግ ነው ዲስፕሌይ የሚያደርግልን ውስጥ ያለችውን። ስለዚህ እሷ ደግሞ የምትገኘው የት ነው? እዚህ ጋር ነው የምናገኛት ማለት ነው። ጀስት ራይት ትክክለኛ መልሳችን ነው። እሺ አሁን ወደ 18ኛው ጥያቄ ስንመጣ 18ኛው ላይ what is the value of the following expression ይላል። print true or true and false እዚህ ጋር ምን ማስታወስ የሚገባን and ሲሆን መቼ ነው true እና ለምሳሌ true እና true and true ሲባል true ነው መልሶ። true and false ሲሆን true and false ሲሆን ምንድን ነው የሚሆነው? false። በand ሲገናኙ ቡሊያኖች true እና false ምናምን እያለ የምናስቀምጣቸው በand ከተገናኙ true እና true ሲሆኑ ብቻ ነው true output ሊሰጡን የሚችሉት። ሌላ false ከገባ false and true true and false false and false ሲሆን false ነው የሚሆኑት። በor ሲገናኙ ደግሞ ትሩ እና ትሩ ሲሆን ትሩ ነው። ትሩ እና ፎልስ ሲሆን ትሩ ነው። ትሩ እና ፎልስ ሲሆን ፎልስ እና ትሩም ሲሆን ትሩ ነው። ፎልስ እና ፎልስ ሲሆን ብቻ ማለትም ፎልስ ኦር ፎርስ ሲሆን ብቻ ነው ፎልስ ሊሆን የሚችለው። እና ይሄንን ቤዚክ ኮንሴፕት ካለን ወደዚህ ጋር ስንመጣ ቅድሚያ የትኛው ልስራ የሚለው ጥያቄ መጀመሪያ አእምሯችን ላይ ይመጣል። ፓይተን ዶክመንቴሽን ሄዳችሁ ስታነቡ ቅድሚያ ሊሰራ የሚገባው ምንድን ነው ይላል። ሃየር የሆነ ቫልዩ ኖር የሚገባው ኤንድ ነው ይለናል። ስለዚህ መጀመሪያ ኤንድን እንስራ እንደዚህ ማለት ነው true and false የሚለው። ስለዚህ በend ስለተገናኙ true and false ሲለን ሊሆን የሚችለው መልሱ ምንድን
ምንድን ነው ማለት ነው? ፎልስ ነው። በኤን ስለተገናኙ እዚህ ጋር ፎልስ ይመጣል መልሳችን። ከዛ ትሩ ኦር ፎልስ ይሆናል። በኦር ጊዜ ደግሞ ፎልስ ሊሆን የሚችለው መቼ ነው? ፎልስ እና ፎልስ ሲሆን ብቻ ነው። ስለዚህ ትሩ ኦር ፎልስ ሲሆን መልሳችን ሊሆን የሚችለው ትሩ ነው ማለት ነው። ስለዚህ መልሳችን ምርጫ ላይ ያለን አውትፑት ትሩ ሊሆን ይገባል። ስለዚህ አውትፑቱ ትሩ ደግሞ ትሩ እና ስለዚህ መልሳችን ትሩ ነው አውትፑታችን ማለት ነው። ከኤንድን ጀምረን በኤንድ የተገናኙትን እንሰራለን። ቀጣይ እዚህ ጋር በኦር የተገናኙትን እንሰራለን። እሺ ወደ 19ኛው ስንመጣ which of the following operators is right associative ይላል። ስለዚህ right associative የሆኑትን መጀመሪያ እንመልከት። ኦፕሬተሮች አሉ እዚህ ጋር ኢኳልስ ኢኳልስ ናት ኢኳልስ ግሬተር ዛን ሌስ ዛን ምናም ኮምፓሪዥን የሚያሳዩ ማለት ነው። ኮምፓሪዥን ሲሆን ሌፍት ቱ ራይት ነው እየሰራን የምንሄደው። እዚህ ጋር ደግሞ አሳይን የሚያደርጉልን አሉ። ኢኳል ፕላስ ኢኳልስ አሳይን የሚያደርጉልን ኬትሪት ነው። ራይት ቱ ሌፍት ናቸው አሶሲቲቫቸው። ራይት አሶሲቲቭ ይባላሉ እነኚህ። ስለዚህ ምርጫው ጋር ሄደን ራይት አሶሲቲቭ የሆነውን እንፈልግ። ኢኳልስ ፕላስ ኢኳልስ ምን እዚህ ውስጥ አለ? ይሄው ኢኳልስ ራይት አሶሲቲቭ የሆነው አገኘን ማለት ነው። ሌሎቹ ራይት አሶሲቲቭ አይደሉም። ወደ ቀጣዩ ጥያቄ ስንሄድ how many times will the following code print welcome to python? welcome to python የሚለውን ምን ያህል ጊዜ ነው ፕሪንት የሚያደርግልን ይሄ ፕሮግራም? count ብሎ 0 አለ 0 ሰጠው ለዚህ። ከዛ while count is less than 10 count ከ10 በታች እስከሆነ ድረስ 0 ነው ካውንታችን። ኦኬ print welcome to python ይላል። print welcome to python አንድ ጊዜ አይደለም የሚወጣው። while loop እንደምታውቁት ኮንዲሽኑ እውነት እስከሆነ true እስከሆነ ድረስ ኢንፋይናይት ጊዜ ነው የሚሄደው። print welcome to python ካለ በኋላ እሱን print ካደረገ በኋላ ደግሞ ሲመጣ አሁንም ካውንታችን 0 ነው። 0 less than 10 ያ አሁንም welcome to python ይላል። አሁን ደግሞ ሲመጣ ትሩ ነው። አሁንም ትሩ ነው። ፕሪንት እያደረገ ኢንፋይናይት ጊዜ እስከመጨረሻ ነው የሚሄደው። ስለዚህ 9 ጊዜ ማስተም 11 ጊዜ ሳይሆን የሚሰራው ኢንፋይናይት ነምበር ኦፍ ታይምስ ነው ፕሮግራማችን ራን የሚያደርገው ይሄንን ፕሮግራም ማለት ነው። 21 what will be displayed when the following code is executed? ይሄ ኮድ ኤክስኪዩት ሲደረግ ምን ያህል ጊዜ ነው ዲስፕሌይ የሚደረገው? ነምበር ብሎ 6 ተሰጥቷል። አሁንም while loop ውስጥ ነው የከተተው። while number is greater than 0 ነምበር ያልነው ወይም እዚህ ጋር ነምበር ያልናት 6 ማለት ነው። 6 ከዜሮ በላይ እስከሆነ ድረስ ነምበራችን ግባና ምን አርክ ነምበር ወይም 6 የሆነው ከ6 ላይ ሲቀነስ 3 አርግና ቫልዩን የነምበርን አፕዴት አርገው ይላል። ስለዚህ 6 ሲቀነስ 3 ስንት ይሆናል? 3 ይመጣል መልሳችን። ስለዚህ ነምበር አሁን አፕዴት ሆኗል። ነምበራችን 3 ሆናለች ዋይል ሉፓችን ውስጥ። ስለዚህ ፕሪንት ሲል ምን ያረጋል? ስሪን እዚህ ጋር ፕሪንት ያደርግልናል። ፕሪንት ካደረገ በኋላ ሉፑ ስላላለቀ ድጋሜ ቼክ ያደርገዋል። ሄድና ሲሄድ አሁን ነምበራችን ስሪ ሆናለች። ስሪ ግሬተር ዛን 0 ነው? አዎ። አሁንም ግባና ስራ። ከዛ ይሄንን ደግሞ ላይን ላይ ሲሰራ ምን ያደርገዋል? ነምበር አሁን ስሪ ሆናለች። ስሪ ሲቀነስ ስሪ ያደርጋል። ስሪ ሲቀነስ ስሪ አደረገ። ስንት ነው የሚመጣው? 0። ስለዚህ ፕሪንት ነምበርስ ስለሚል ገብቶ አሁን ቀጣይ ፕሪንት ሲያደርግ ስንት ነው የሚያደርገው? 0ን ፕሪንት ያደርግልናል። ከዛ ሉፑን አሁን ተመልሶ ሲሄድ 0 ስለሆነ ነምበርስ 0 ከ0 በላይ ነው አይደለም? እኩል ስለሆነ ሉፓችን እዚህ ጋር ቆማል። ስለዚህ መልሳችን ስንት ነው የሚሆነው ማለት ነው? መጀመሪያ 3 ዲስፕሌይ ሆኗል፣ ከዛ ቀጣይ 0 ዲስፕሌይ ሆኗል። ይሄ ነው መልሳችን የሚሆነው ማለት ነው። ቀጣዩን ሶስተኛ ሉፕ አይሰራም፣ ለዛ ነው ይሄ መልስ የማይሆነው። ቀጣይ 22ኛ the function range 5 returns the sequence ፓይተን ላይ የምታውቁት ፎር አይን ሬንጅ ነው እንያልን የምንሰራቸው ብዙ አሉ። ሬንጅ 5 ካለ ግን ከ0 ይጀምርና 5 ነው ያካተተው። 0 1 2 ያለ ሄድ ሄድና እስከ 4 ድረስ ይሰራዋል። 5 ነው ያካተተው። 5ኛው x ነው። 5ኛውን ሳይሰራው እስከ 4 ድረስ ነው የሚሰራው። ስለዚህ ሲኩዌንሱ የሚከተለው ከ0 ነው የሚጀምር። ከ0 ጀመረ አምስት ይሄ አምስትን አካቷል። ስለዚህ ቢ አይሆንም መልሱ። ይሄ ከአንድ ነው የጀመረው አይሆንም። ይሄ 0 1 2 3 4 ስለዚህ ትክክለኛው መልሳችን 0 1 2 3 4 የሚለው ነው ማለት ነው። which of the following function is correct choose multiple የትኛው ነው ኮሬክት ኢንኮሬክት ሶሪ ኢንኮሬክት ትክክል ያልሆነውን ምረጡ ነው የሚለው። ስለዚህ ትክክል ያልሆነውን ስንመርጥ 0
3.5 ከዜሮ ጀምርና ኮማ 3. ፍሎት መሆን አይችልም ሬንጅ ላይ ፍሎት አንጠቀም ይሄ ሆነ ሬንጅ 10.4, -1 3 እንደዚህ መጠቀም እንችላለን ምን ማለት ነው ከ10 ጀምርልኝ የመጀመሪያውን ቫልዩ ኢትሬት ስታረክ ከ10 ጀምረው እስከ 4 ድረስ ነው ኢትሬት የምታረጋው ከዛ ሶስተኛ ላይ የሚያሳየው ደግሞ ይሄንን ደምርበት ማለትም -1ን እዚህኛው ላይ ደምርበት ነው ስለዚህ 10 minus 1 ሲሆን 9 ይሆናል 10 9 8 7 6 5 ይልና 4 ን ሳይካት ሉፓችን ይጨርሳል እዚህ ጋር እንደምንመለከተው ይሄ አልሆነ ይሄም ደግሞ የማይሆንበት ምክንያት ምንድነው ከአንድ ይጀምርና ኮማ ይልና በአንድ እየጨመረ ይመጣል አንድ ሲደመር አንድ ይሆናል ሁለት ይሆናል ከዛ እስከ 3 ድረስ ነው የሚሰራው መሃል ላይ እስካለው ስለዚህ ይሄም አይሆንም ለምን ትክክል ናቸው እነኚህ ኢንኮሬክቱ ነው የፈለግን ያለ ነው ሬንጅ 2. ይሄም ፍሎት ነው ስለዚህ ሁለቱ ፎልስ ናቸው ማለት ነው 24 will the following program terminate ያረጋል ይሄ ፕሮግራም ወይስ ኢንፋይናይት ሉፕ ውስጥ ይገባል terminate ያረጋል ያረጋም true or false የሚለውን ነው የምንመለሰው ባላንስ አሳይን አድርግልኝ 10 ባላንሳችን 10 ሆኗል while true እውነት እስከሆነ ድረስ ይሄን ሉፕ ስራ ነው if balance is less than 9 ባላንስ ወይም እዚህ ጋር ያለው 10 የሚለው ቫልዩ ከ10 ከ9 በታች እስከሆነ ድረስ ይስምን አርግ ይሄንን ስራ ካልሆነ ግን ብሬክ አርገው ከሆነ ብሬክ አርገው ካልሆነ ባላንስ ኢኳልስ ባላንስ ማይነስ 9 አርገው ነው ስለዚህ መጀመሪያ እን ቼክ እናረጋለን ኢፍ አለ 10 is less than 9 ከ10 በታች ከሆነ ባላንሳችን ከ9 በታች ከሆነ 10 less than 9 ነው obviously አይደለም false ነው false ስለሆነ ፕሮግራሙን ብሬክ አርገው ይለዋል ብሬክ ሲያደርገው ተርሚኔት አደረገ ማለት ነው ስለዚህ yes ተርሚኔት ያደርጋል ፕሮግራማችን ይቋረጣል 25 will the following program terminate ይሄኛውስ ፕሮግራም ተርሚኔት ያደርጋል ወይ ነው የሚለው ስለዚህ ባላንሳችንን ስንት ሰጠው 10 ሰጠው while true እውነት እስከሆነ ድረስ ገባ አሁን ቼክ እናደርጋለን if balance is less than 9 ባላንሳችን ስንት ነው 10 ነው ስለዚህ 10 ከ9 በታች ነው አዎ እውነት ነው ውስጥ ይገባል continue አለው ማለት ቀጣዩን ስራ ነው ስለዚህ continue ስላለው እንደቀደሙ እዚህ ጋር break እንዳደረግ ነው break አያደርግ ማያቆም continue ስላለው እዚህ ጋር ይመጣና ይሰራል አሁን balance equals balance minus 9 ከ10 ላይ 9 ይቀንስና 1 ይሆናል አሁን ሲሄድ while true ስለሆነ ይገባል ባላንሳችን ከ9 በታች ነው አው በታች ነው ማይነስ 1 ነው continue አለ አሁንም ይሰራል ስለዚህ infinite loop ውስጥ ነው የሚገባብን terminate አያረግም ፕሮግራማችን አያቆምም ስለዚህ መልሳችንም ይሆነው no terminate አያረግም የሚለው ነው ማለት ነው 26 a function must have at least one parameter ኖሮ ይገባል ኖ ያለ ፓራሜትር መስራት ይቻላል may have no parameters parameter ላይ ኖሮ ይችላል yeah it's right must always have no return statement to return a value return statement ላይ ላስፈልገው ይችላል ይሄም አይሆንም must always have to return statement to return multiple values no ይሄም አይሆንም ስለዚህ ትክክለኛ መልሳችን b ነው ማለት ነው okay let's proceed to the next one 27 given the following function div defines in the yaregno function message comma n okay parameter setta no while n is greater than 0 n ka 0 belay ska hona dress men arg print message messageachin print argalno kaza ka while loop uchi while loop ust adellem indentation betam mastawal allebin sin sara fetanale what will be displayed by the call n print እዚህ ጋር አሁን ፈንክሽናችንን ጠራ ነው ፈንክሽናችንን ስንጠራ ፓራሜትር ያሳለፍ ነው ሜሴጅ የሚለው ላይ n ነው ስትሪንግ ናት n የሚለው ላይ ደግሞ 4 ነው ስለዚህ nናችን 4 ናት while n is greater than 0 nናችን ከ0 በላይ እስከሆነ ድረስ ምን አርክ ሜሴጁን ፕሪንት አርክ ስለዚህ ይሄ ሉፕ ይገባና n ከ0 በላይ ነው አው ስንት ነው 4 ነው ሜሴጁን ዲስፕሌይ ያደርጋል ሜሴጃችን ምንድናት a የምትለው ስትሪንግ ናት a ዲስፕሌይ ያደርጋል አሁንም ከሉፕ ውስጥ ያወጣ ኢንደንቴሽን ትርጉም ስላለው ማለት ነው ብዙ ተማሪ የሚሸወደው እዚህ ላይ ነው ኢንደንቴሽን እዚህ ጋር አሁን እዚህ ጋር የመጣና ተማሪ በአንድ እየቀነሰ 3 4 ብቻ ዲስፕሌይ እንደሚደረግ አድርጎ ያስባል ነው
አይደለም እዚች ጋር ትመጡና አሁንም ሉፕ ውስጥ ነው የምትሰሩት። አሁንም ትሩ ነው፣ አራት ከዜሮ በላይ ነው ዲስፕላይ ያደርጋል። አሁንም ኤ ነው፣ አሁንም ዲስፕላይ ያደርጋል። ኢንፋይኔት እስከ መጨረሻ ሊቆም አይችልም። ኢንፋይኔት ሉፕ ውስጥ ነው የምንገባው። ኤ ያለ ዘላለም ነው የሚሄደው ኮምፒውተራችሁ እስከሚቃጠል ወይም ኮምፒውተራችሁን እስከዘጉ። ፕሮግራሙንም መዝጋት ትችላላችሁ ለቀልድ ነው። ስለዚህ ኢንፋይናይት ሉፕ የሚለው ነው መልሳችን ማለት ነው። 28 what will be displayed by the following code? በዚህ ኮድ ምንድን ነው ዲስፕሌይ ሊደረግ የሚችለው? ዲፍ ኤፍ 1 ኤክስ ኢኳልስ 1 ፈንክሽን ኔማችን ኤፍ 1 ሰጠን፣ ከዛ ኤክስ ኢኳልስ 1 ወይ ደግሞ 2 ሰጠን፣ ፓራሜትር ሰጠን እዛው አሳይን አደረግንለት። ከዛ ኤክስ ኢኳልስ ኤክስ ፕላስ ዋይ አለ። ስለዚህ ኤክሳችን ቫሊዩ ላይ አሁን አሳይን የምናደርገው ኤክስ ፕላስ ዋይ ነው። ኤክስ ፕላስ ዋይ ደግሞ ኤክሳችን ስንት ነው? ዋን ነው። ዋይ ደግሞ ቱ ነው። ዋን ፕላስ ቱ ስንት ይሆናል? እዚህ ጋር ኤክሳችን ስሪ ሆነች። ዋይ ደግሞ ዋይ ፕላስ ኢኳልስ ዋን፣ ዋይ ኢኳልስ ዋይ ፕላስ ዋን። ይሄ ማለት ከዚህ ጋር ተመሳሳይ ነው። ዋይ ላይ አንድ ደምርበት ማለት ነው ይሄ። ስለዚህ ዋይ ላይ አንድ ስንደምር ዋይ ሁለት ነበረች ሶስት ትሆናለች። ዋይ ከዛ ፕሪንት ኤክስ ኮማ ዋይ። ኤክሳችን ስንት ሆናለች? እዚህ ጋር ሶስት ትሆናለች። ዋያችንስ? ዋያችን ላይ እዚህ ጋር አንድ ደምረንበት እሱም ሶስት ሆኗል። ስሪ ኮማ ስሪ ነው መልሷችን። ይሄ አይደለም ስሪ ዋይ፣ ይሄም አይደለም ይሆና ስሪ ኮማ ስሪ። ስለዚህ መልሳችን የሚሆነው ስሪ ኮማ ስሪ ነው ማለት ነው። 29 ፈንክሽኑን ያው እዚህ ጋር ጥቶታል። 29 which of the following function returns 4.0 4.0 ሊመልስልን የሚችለው ፈንክሽን የትኛው ነው ነው እያለ ያለው። ስለዚህ ራውንድ ነው የምንጠቀመው እንደዚህ አይነት ፈንክሽኖችን ለእንትን ለማለት። ራውንድ ሲያደርግልን 3.5 እዚህ ጋር ነው እና መልሱ አሁን ይቀላል ዲ ላይ ያለው ነው መልሳችን ሊሆን የሚችለው። ኢቫል አይደለም የምንጠቀመው፣ ኢሊት አይደለም የምንጠቀመው። ልክ ወደ እንትኑ ለመውሰድ ስንፈልግ አሁን 3.5ን ራውንድ ስንለው ቀጥታ ወደ ፎር ነው የሚወስድልን። ስለዚህ መልሳችን ሊሆን የሚችለው 29 ነው። የቹዝ ፓርቱን በዚህ ጨርሰናል። አሁን ፕራክቲካል ኩዌሽኖች ነው የምንገባው። ፕራክቲካል ኩዌሽን ሶልቭ ዘ ፎሎዊንግ ኩዌሽንስ። ፕራክቲካል ኩዌሽኖች በተለይ ተመሳሳይ አሁን እንደዚህ አይነት ጥያቄዎች በጣም በቃ ግዴታ ይመጣሉ። ቢያንስ አሁን ከምንሰራቸው ከነኝ ጥያቄዎች አንድ ሁለቱ ትንሽ ፎርም ቀይረው መምጣታቸው ግዴታ ነው እና በደንብ መስራት አለብን። Practical questions. Solve the following question. Write a program that displays the result of this value. Nine point five times 4.5 minus 2.5 times 3 over 45.5 minus 3.5. ይህንን የሚሰራ ፕሮግራም ጻፉን የተባለ ነው። ስለዚህ አርትሜቲክ ኦፕሬሽን ላይ ስትሄዱ የራሱ የሆነ አሰራር ስላለው ኮምፒውተሩ እሱ እንዳያበላሽብን ማካፈል ምናምን አድርገን ዝም ብለን ከሰጠን ራይት ቱ ሌፍት እየሄደ ምናምን በራሱ ቋንቋ ስለሚሰራ እኛ ከምንሰራበት ቦዲ ማስ ጋር እንዳይጋጭብን ምን ማድረግ አለብን? መጀመሪያ ከላይ ያሉትን ብቻ እንዲሰራለን ፕሮግራሙ እዚህ ጋር መልሶ አለ። ፕሪንት እንልና ከላይ ያለውን ቅድሚያ እንዲሰራ እናድርገው። መጀመሪያ ላይ 9.5 ታይምስ 4.5 ማይነስ 2.5 ታይምስ 3 ከዛ ብራኬቱን እንዝጋ። ለምን ብራኬቱን ካልሰጋን 3ን ለ45.5 ብቻ ነው የሚያካፍልብን። እሱን ደግሞ አንፈልገውም። እኛ የምንፈልገው ይህንን ከሰራና ከላይኛውን ከሰራ በኋላ ሁለቱን እንዲያካፍላቸው ነው። ስለዚህ ከታች ያለውንም ብራኬት እናድርግና 45.5 ሲቀነስ 3.5 አድርገን እንዘጋለን። በቀላሉ ፕሮግራማችንን እንደዚሁ መጨረስ እንችላለን ማለት ነው። ስለዚህ እንዳይልብን እንዳይዘበራረቅብን ማለትም ስሪን ሲካፈል 45.5 እንዳያደርግብን በብራኬት ማድረጉ የተሻለ አማራጫችን ነው። ኩዌሽን 3 ራይት ኤ ፕሮግራም ዳት ፕሮምፕትስ ዘ ዩዘር ቱ ኢንተር ዘ ሳይድ ኦፍ ሄክሳገን ኤንድ ዲስፕሌይስ ኢትስ ኤሪያ ዘ ፎርሙላ ፎር ኮምፒውቲንግ ዘ ኤሪያ ኦፍ ዘ ሄክሳገን ኢዝ ኤ ኢኳልስ 3 ታይምስ አንደር ሩት ኦፍ 3 ኦቨር 2 ታይምስ ኤስ ዘ ፓወር ኦፍ ኤስ ስኩዌር ዌር ኤስ ኢዝ ዘ ሌንግዝ ኦፍ ዘ ሳይድ። ስለዚህ ሌንግዝ ሲሰጠን ሳይዱ ሲሰጠን ፕሮምፕት ዘ ዩዘር ቱ ኢንተር ሳይድ ኦፍ ዘ ሄክሳገኑን ሳይድ ሲሰጠው ኤሪያውን ዲስፕሌይ የሚያደርግ ፕሮግራም ነው የምንጽፈው።
ስለዚህ ፎርሙላው እዚህ ጋር ተሰጥቶናል። ፎርሙላው ምንድነው? a equals 3 times under root of 3 over 2 s square. ስለዚህ እቺን ጥያቄ በደንብ መስራት አለብን። ፕራክቲካሊ አሁን v square ላይ ገብቼ ይሄንን እንሰራዋለን። አሁን እኔ የምጠቀመው ፓይተን 3 ነው። ፓይተን 2.7 ነው የምትጠቀመው። ትንሽ ልዩነት ነው ያለው፣ ልዩነቱን አሳያችኋለሁ። ስለዚህ ኮዳችንን ስንጽፈው ሄግዛገን ከውጭ ኢንፑት መቀበል አለብን። የሆነ ሳይድን በለው ሳይዶቹን የምናስቀምጥበት ነው። ኢንፑት ከውጭ እንቀበላለን። ፓይተን ስሪ ላይ ኢንፑት ነው የምንለው። ልዩነቱ ፓይተን 2 ሲሆን ምንድን ነው? ፓይተን 2 ላይ ሮ ኢንፑት ብለን ነው ከውጭ የምንቀበለው። ሮ ኢንፑት ኢንተር ኤሪያ፣ ይሄ ፓይተን 2 ላይ ይሰራል። እዚህ ጋር ግን ፓይተን ስሪ ላይ ኢንፑት ብቻ ነው የምንለው። ፓይተን 2.7 የምትጠቀሙ ሮ ኢንፑት በሉት። እዚህ ጋር አሁን ልክ ሲያስገባለን የሚያስገባለን ኤሪያ ስትሪንግ አድርጎ ባይ ዲፎልት ስለሚያስገባለን ወደ ኢንቲጀር መለወጥ አለብን። ኢንት ካልን ከለወጥን በኋላ ሳይድ ላይ የገባው ቫሉ ይቀመጣል። ስለዚህ ቀጣይ የምንሰራው ፎርሙላ እቺ እዚህ ጋር የምታዩትን ፎርሙላ ነው የምንሰራው። ኤሪያችንን እችኛዋ ስለሆነች ማለት ነው። ስለዚህ ወደ ኮዳችን ስንመለስ ኤሪያ የሚለውን ፎርሙላ እንጻፍ። ኤሪያችን ማለት ምን ማለት ነው? ስሪ ታይምስ አንደር ሩት ኦፍ ስሪ፣ ስሪ ሲባዛ አንደር ሩት ኦፍ ስሪ። አንደር ሩት ኦፍ ስሪ ከማት ኢምፖርት ማድረግ እንችላለን፣ ግን በቀላሉ አንደር ሩት ኦፍ ስሪ ማለት ስሪ ዘ ፓወር ኦፍ ዋን ኦቨር ቱ ማለት ነው። ስለዚህ ምን ማድረግ እንችላለን? ሲባዛ አድርገን ዘ ፓወር ኦፍ ዋን ኦቨር ቱ ዋን ኦቨር ቱ ማድረግ እንችላለን። አሊያም ደግሞ ከፈለግን ምን ማድረግ እንችላለን? ዘ ፓወር ኦፍ 0.5 ዋን ኦቨር ቱ ያው 0.5 ስለሆነ ማለት ነው። ከዛ ሲባዛ እዚህ ጋር መልሳችን ላይ ያለው ሳይድ አለች። ሲባዛ በሳይዳችን እዚህ ጋር ኢንፑት የተቀበልናት ኤስ ማለት ነው። ሳይድ ሲባዛ በሳይድ ከዛ ምን ማድረግ አለብን? ሳይዳችን ስኩዌር መሆን አለባት። ስኩዌር ለማድረግ ደግሞ ደብል አስትሪክስ ቅድም እንዳደረግ ነው ሁለት ስናደርገው ምን ይሆናል ማለት ነው። ከዛ መጨረሻ ላይ ሶሪ የረሳሁት ሲካፈል ለሁለት ፎርሙላው እንደዚህ ነው። ኤሪያችን ተገኘ ማለት ነው። ስለዚህ ፕሪንት እንልና ኤሪያ ኢኳልስ ብለን ኤሪያ ኢኳልስ ብለን እዚህ ጋር ኮንካቴኔሽን እንደምታውቁት ፓይተን ላይ ይሰራል። ያገኘነውን ኤሪያ ዲስፕሌይ እናደርጋለን ማለት ነው። እሺ ዲስፕሌይ እናደርገው። ኢንተር ኤሪያ ላይ ኢንተር ኤሪያ ሲል ስንት እናስገባለት? 54 እናስገባለት። ኦኬ አንድ ለምን እናስገባለት? አንድ ኦኬ። ኤረር ዲስፕሌ ያደረገ ካኖን ሊኮንሰንትሬት ስቲር ናት ፍሎት። ኦኬ ወደ ፍሎት ስለሚመጣ ወደ እንትን መቀየር አለብህ እያለ ነው። ስትሪንግ አድርገን እስቲ ዲስፕሌ እናርገው። ስቲር ስትሪንግ እናርገውና ስትሪንግ አድርገን ዲስፕሌ እናርገው። ስትሪንግ ሲሆን ምንም አይነት ኤረር አያመጣብንም። ቱ ብንሰጠው ይሆን ነው። ኤሪያ ኢኳልስ 10.3923 ምናምን እያለ ኤሪያውን አገኘን ማለት ነው። እዚህ ጋር ፎልስ ብሎ ያስቀመጠው ሌላ ከታች የሰራሁት ፕሮግራም ስላለ ነው። እስቲ ከታች ያለው ፕሮግራም እንዳለ ኮሜንት አውት ላድርግና ረን እናድርገው። ያው ሁለትን ስሰጠው ኤሪያውን ብቻ ወጣለኝ ማለት ነው። እሺ ኩዌስችን ነምበር 4 write a python program that uses an if statement to find the smallest of three even integers. ዩዘሩ ሶስት ቁጥሮች ያስገባል። ከሶስቱ ቁጥሮች ትንሽ የሆነውን ቁጥር ኢፍ ኤልስ ስቴትመንት በመጠቀም የሚያስገባ ፕሮግራም እንጻፍ። እሺ ይህ ከፍተኛውን ቁጥር የሚያወጣ ነበር ቅድም የጻፍኩት። እዚህ ጋር ከውጭ ኢንፑት ለመቀበል ፓይተን ስሪ ስለሆነ የምጠቀመው እኔ ምን አደረግኩኝ? ነሟን ኢንት የምናደርገው ለምንድነው? ባይ ዲፎልት ፓይተን ከውጭ ሲቀበል ስትሪንግ አድርጎ ስለሚቀበል ወደ ኢንቲጀር መቀየር አለብን። ወደ ኢንቲጀር ቀየር ነው
Python 2.7 የምትጠቀሙ the only change የሚኖረው መለወጥ ያለባችሁ እቺን input የምትለዋን raw input ታደርጋላችሁ። Python 2.7 ላይ እንደዛ ነው። Python 3 የምትጠቀሙ ደግሞ just ይሄንን ስታደርጉ ይሰራል ማለት ነው። አሁን ከውጭ ሶስት ቁጥሮችን እንቀበላለን number 1 number 2 number 3 ብለን ሶስቱን ሰውየው ካስገባ በኋላ ትንሹን ስለሆነ check የሚያደርገው if else statement እንጠቀም። If condition እናስገባለት ውስጥ number 1 ነም ዋን የመጀመሪያው ቁጥር ከማ ከበለጠ ከሁለተኛው ቁጥር number 2 ከበለጠ end እና ነም ከሶስተኛው ቁጥር sorry ካነሰ ነው መሆን ያለበት ይቅርታ ካነሰ ትንሹን ስለሆነ የምንፈልገው አሁንም ካነሰ ከማ ከnumber 3 ከnumber 2 እና ከnumber 3 ካነሰ ሁለቱም ኮንዲሽን ትሩ ከሆነ ምን አድርገን ፕሪንት አርገን ዋንን ፕሪንት አርግ ነም ዋን ነምበር 1 የመጀመሪያውን ቁጥር ፕሪንት አርገው ከፈለግን ኮንቴን እንጨምርበት ስትሪንግ እንጨምርበት ስትሪንጉን ምንም በለው ኢዝ ግሬተር ይሄ ስቴትመንት ካልተሟላስ የመጀመሪያው ልክ ካልሆነስ ኤሊፍ else if ማለት ኤሊፍ ሁለተኛ ኮንዲሽን ቼክ እናደርጋለን ነምበር 2 ሁለተኛው ቁጥር ከማካነሰ ከነምበር 1 ካነሰ እና ሌላ ደግሞ መሟላት ያለበት አለ ከአንደኛው ብቻ ሳይሆን ከሶስተኛው ማነስ አለበት ማ ይጋ አንደርስታንድ ነም 2 ከማ ማነስ አለበት ከነም 3 ካነሰ ምን አርገል ሌላ ነገር ፕሪንት የሚያደርገው ነገር አለ ፕሪንት ነም 2 ኮማ ማክለክ እንደዚህ ኢዝ ግሬተርን እዚሁ እናንጣት ኢዝ ግሬተር አሁን ሁለቱ ኮንዲሽን ካልተሟላ የመጀመሪያው ቁጥርና ሁለተኛው ቁጥር ካልተሟላ ኤሊፍ ብለን እንደቀደሙ መጻፍ እንችላለን ግን ስራ ለማቅለል ኤልስ ሁለቱ ካልተሟላ ኤልስ ምን አርግልኝ ፕሪንት ማነው ትንሹ ሁለቱም ትልቅ ትንሽ ካልሆኑ ማነው በባይ ዲፎልት ትንሽ የሚሆነው ማለት ነው ነምበር 3 ልክ ናቸው አንበሶች ነምበር 3 ከዛ ኢዝ ግሬተር ረን አርገን ነው ኤን አስገባይልኛል ኤን 7 ባስገባ ቢን 4 አስገባው ሲን 2 ላስገባና ትንሹ ሲሞን አለበት ያው 2 ኢዝ ግሬተር ኦ ሶሪ ስሞለር ነው ማለት ያለብኝ ያው ስትሪንግ ስለሆነ የችግር የለውም እናንተ ስሞለር ማለት ትችላላችሁ ዋናው ሎጂኩ ነው የሚያስፈልገው ኢዝ ስሞለር ካሜራን እናርጋ 7 ሰጠውት ላይ ለቢ 6 ለሲ 5 5 ኢዝ ስሞለር አለ ስለዚህ ኮዳችን ይሄን ይመስላል በኢፌስ ስቴትመንት እንደዚህ መስራት እንችላለን መጀመሪያ እናወዳድራለን ነምበር 1 እና ከነምበር 2 ሁለቱም ኮንዲሽን ከተሟላለን ነምበር 1 ከሁለቱም ካነሰ ከሶስቱም ካነሰ ነምበር 1 ነው የፈለግነውን እዚህ ጋር መጻፍ እንችላለን ፕሪንት ነምበር 1 አለውኝ እዚህ ጋርም ኤሊፍ ላይ ነምበር 2 ከአንድም ካነሰ ከሶስቱም ካነሰ ትንሹ እሱ ነው ማለት ነው ኤልስ ደግሞ ሁለቱም ኮንዲሽን ለካልሆነ ይሄ ነው ማለት ነው ኦኬ የአራተኛው ጥያቄ በዚህ መልክ ከሰራ ነው የውና መርሱ እዚህ ጋር አለ በሌላ ሜትር ነው የሰራው እሱ እናም ዋንም ቱንም ስሪ ላይ ያው ኢምፖርት አረገ ከውጭ ተቀበለ ከኢምፖርት ኢንፑት ተቀበለ ተመሳሳይ ነው ኢፍ ኤልስ ስቴትመንት የሰራው ግን እሱ ያረገው ምንድነው የተለየ ነገር መልስ እዚህ ጋር ተቀመጣልን ምንድነው ነሟን ላይ ሚን የሚባል ሌላ ፈጠረና ይሄ ልክ ከሆነ ሚን ላይ አስቀምጥልኝ ሚን ላይ አስቀምጥልኝ ሚኒመም በዛ ፕሪንት ሚኒመም አለ መጨረሻለ እሺ ወደስ አምስተኛ ጥያቄ ስንሄድ አምስተኛ ጥያቄ write a function that takes two numbers x and y and returns the sum of numbers ይላል ሁለት ፈንክሽን በፈንክሽን ነው የምንሰራው በፈንክሽን ስንሰራ ሁለት ቁጥሮችን እናስገባለን x እና y ሁለት ቁጥሮች ይወስዳል ሁለት ቁጥሮች ከወሰደ በኋላ ለምሳሌ 2 እና 10 ካስገባን ከሁለት ጀምሮ እስከ 10 ድረስ 2 3 4 5
የሚደምር ፋንክሽን ነው የምንጽፈው። ሁለት ሲደመር ሶስት ሲደመር አራት ሲደመር አምስት እያለ ማለት ነው። እና አሁን ፋክቶሪያል ለምሳሌ ስንሰራ ሰቨን ፋክቶሪያል ካልነው ዋን ሲባዛ ሁለት ሲባዛ ሶስት ሲባዛ አራት እያለ እስከ ሰባት ድረስ ነው የሚሰራልን። አሁን ይህንን በመደመር ነው የምንሰራው። ስለዚህ ቪኤስ ኮድ ፕሮግራሙን ጽፍ ቅድም ጽፌዋለሁ። እዚህ ጋር እንመልከተው። ዲፍ ሰም ሬንጅ የሆነ ፈንክሽን ኔም ሰጠ ነው። እዚህ ጋር የፈለጋችሁትን መስጠት ትችላላችሁ። አሁን እኛ የፈለገውን ዲ ምናምን እንደዚህ አይነት መስጠት እንችላለን። ለጊዜው ሰም ሬንጅ ብለን ሰጠ ነው የሰማችን ሬንጅ። ከዛ ሁለት ፓራሜተር ይቀበላል። በፈንክሽን ነው የምንሰራው። ሁለቱ ፓራሜተር ኤክስ እና ዋይ ከዚህ አንስቶ እስከዚህ ድረስ ያለውን ለማለት ማለት ነው። በፎር ሉፕ ስንሰራ በኋላ በደንብ እንጠቀምበታለን። ሰም ኢኳልስ ዜሮ። ድምራችንን የምናስቀምጥበት አንድ ቫሪያብል ያስፈልገናል። ይህም ቫሪያብል ኢኒሽያሊ ዜሮ ነው ብለን ተነሳ። ለምን ስንደምር በኋላ ከዜሮ ላይ ምንም ቢደመር ለውጥ ስለማይፈጠር። ፈንክሽናችን ውስጥ ምንድን ነው የምንጽፈው? ቀጣይ ፎር አይ ኢን ሬንጅ ኦፍ። ፎር አይ ኢን ሬንጅ ሬንጅ እንደምታውቁት ለምሳሌ አት ሬንጅ ኦፍ ፋይቭ ካለ ከዘሬው አንስቶ እስከ ምንድን ነው የሚሰራልን? እስከ አራት ነው የሚሰራልን። አምስትን አያካትተውም። እኛ ደግሞ የምንፈልገው ፕሮግራም ምን አይነት ፕሮግራም መጻፍ ነው? ከዚህኛው ከኤክሳችን ተነስቶ ከኤክሳችን ጀምርና ሁለት ከሆነ ለምሳሌ ዋያችን ስድስት ከሆነ ሁለት ሲደመር ሶስት ሲደመር አራት አምስት ሲደመር አምስት ሲደመር ስድስት ብሎ ስድስትንም እንዲያካት እንፈልጋለን። ፎር አይ ኢን ሬንጅ ኤክስ ብለን ስንነሳ ከኤክሱ ይጀምራል። እዚህ ጋር ካለ ከምንሰጠው ኤክስ ሁለት ከሆነ ከሁለት ከዛ ይሄና እዚህ ጋር የሚሰራው ዋይ ነው። ዋይ ፕላስ ዋን ነው። ዋይ ፕላስ ዋን ለምንድን ያደረግነው? ዋያችን ለምሳሌ ስድስት ከሆነ ከዜሮ ከሚነሳበት ተነስቶ እስከ አምስት ስለሆነ የሚሰራው እችኛዋን እንዲያካትልን ነው ፕላስ ዋን የምናደርገው። ስለዚህ አሁን ፕላስ ዋን ስናደርግ ስድስት ይሆናል ማለት ነው። ዋይ ፕላስ ዋን ያደረግነው ለዛ ነው። ከዛ ሰም ፕላስ ኢኳልስ አይ። ሰም ፕላስ ኢኳልስ አይ ለምን አለን? ሰም ፕላስ ኢኳልስ አይ ያልነው ለምንድን ነው? ይሄ ማለት ከዚህ ጋር እኩል ነው። ሰም ኢኳልስ ሰም ፕላስ አይ። ሰም ፕላስ አይ ይሄና ይሄ ሁለቱ በጣም አንድ አይነት ናቸው። ይሄኛውና ይሄኛው ልዩነታቸው ምንድን ነው? የአጻጻፍ ልዩነት ብቻ ነው። ሰም ፕላስ ኢኳልስ አይ ስንለው መጀመሪያ አያችን ስንት ነው የሚሆነው? የኤክስ ቫሊዩ እዚህ ጋር አሁን ፓራሜትር ሪተርን ሰም ስንል ሰሙን ይመልሳል። ፕሪንት ፕሪንት አውት አድርግልኝ ማንን? ሰም ሬንጅ ፈንክሽኑን ጠራን። ከዛ እዚህ ጋር የፈለግነውን ፓራሜትር እናሳልፍለታለን። ቀለል ባለ ሁኔታ እንዲሰራለን ከሁለት ይነሳና እስከ አምስት ድረስ ይስራቸው። ከሁለት እስከ አምስት ይደምርልን። አሁን ይህንን ፈንክሽን ስንሰራ ምን እንዲያደርግ ነው የምንፈልገው? ሁለት ሲደመር ሶስት ሲደመር አራት ሲደመር አምስት አድርጎ እንዲሰራልን ነው የምንፈልገው። ስለዚህ ስንት ማምጣት አለበት? ሁለት ሲደመር ሶስት አምስት ነው። ከዛ አምስት ሲደመር አራት ሁለት ሲደመር ሶስት ሲደመር አራት ሲደመር አምስት ሲያደርገው ኦልሞስት ወደ ዘጠኝ ከዛ ሁለት ሲደመር አምስት ወደ አስራ አራት አካባቢ መሰለኝ መልሱ የሚሆነው እሱ እንዲያመጣ ነው የምንፈልገው። ስለዚህ መጀመሪያ ሁለትን ስንሰጠው አያችን ስንት ይሆናል? ኢትሬት እያደረገ ስለሚሰራ አያችን ኤክስን ኢትሬት ሲያደርግ ሁለት ይሆናል። ከዛ ገብቶ አያችን ሁለት ዜሮ ላይ ሲደመር እዚህ ጋር እንደምታዩት ሁለት ሲደመር ዜሮ እዚህ ጋር አያችን መጀመሪያ ሰማችንን ስንት ያደርግልናል? ሁለት። ቀጣይ ኢትሬት ሲያደርግ ሁለተኛው ላይ በአንድ ስለሚጨምር ቀጣዩ ሶስት ነው የሚሆነው። ሬንጅ ስለሆነ ሶስት ሲሆን እዚህ ጋር ሶስትን ሲደምርልን ፕላስ ስሪ ሲያደርገው ስንት ይሆናል? አምስት ይሆናል። ቀጣይ አያችን ስንት ይሆናል? ቅርታ፣ ቀጣይ አያችን ኤክስ ላይ ሶስት ነበር አራት ይሆናል። ከዛ አራት አምስት ላይ ደምሩ ስንት ነው የሚሆነው? ዘጠኝ ኮማ። ከዛ ቀጣይ ኢትሬት ሲያደርግ ደግሞ አምስት ይሆናል። አምስት ሲደመር ዘጠኝ ስንት ነው የሚሆነው? አስራ አራት። ስለዚህ መልሳችን ፕሪንት ሰምስ ሪተርን ሰም ይህን ሰርቶ ከጨረሰ በኋላ ሰም መጨረሻ ላይ ያገኘነውን ቫሊዩ ሪተርን አድርገንልንና ፕሪንት እናደርገዋለን። እስቲ ፕሪንት እናድርገውና እንየው። አስራ አራት ይኸው እዚህ ጋር እንደምትመለከቱት አስራ አራት ዲስፕሌይ ተደርጎልናል ማለት ነው።
ኦኬ ሁሉንም ሬዝ እናድርገው። ስለዚህ ይሄ ፈንክሽን በአጭሩ ይሰራል። አሁን ፈንክሽን ባያስፈልገን ኖሮ ጀስት ዝም ብለን ያለ ፈንክሽን ስሩ ብንባል ይሄ ዲፍ ሳናረግ ሪተርን ሰም ሳንል ፕሪንቱን እዚች ውስጥ አስገብተን ጀስት ፓራሜትር ደግሞ እዚህ ውስጥ መስጠት እንችላለን። ኤክስ እና ዋይን ዝም ብለን ቁጥር ሰጥተን ማስቀመጥ እንችል ነበር። ኔክስት ኩዌሽን ዘ ላስት ኩዌሽን ራይት ፋክቶሪያል ነም ፈንክሽን ዳት ሪተርንስ ዘ ፋክቶሪያል ኦፍ አን ኢንቲጀር ራይት ኤ ቴስት ፕሮግራም ቱ ኮል ፋክቶሪያል ፈንክሽን ዊዝ ኢንፑት ኢንተርድ ባይ ዘ ዩዘር። ኢንፑቱ ከውጭ ዩዘር ነው የሚያስገባው። ከዛ ዩዘሩ ካስገባ በኋላ እርስ በርስ እያባዛ መጨረሻ ላይ ያለውን የሚሰጠን ፕሮግራም ጻፉ ነው የሚለው። ከቅድሙ ጋር በተወሰነ መልክ ነው የሚለያየው። ከላይ ከሰራ ነው ፕሮግራም ጋር እየደመርን የሰራ ነው። አሁን እያባዛን ነው የምንሰራው። ፕሮግራም መልሱ እዚህ ጋር ያለው ነው። በኋላ ጽፈን እዛ ጋር እናየዋለን። ምንድን ነው እሱ የሚሰራው? ፋክቶሪያል የሚል የሆነ ፈንክሽን ስም ሰጥተነዋል። ከዛ ነም ፓራሜትሩ የሚገባው ይሄ ነው፣ ፋክት ዋን። ለምንድን ነው እዚህ ጋር ዋን ብለን የተነሳ ነው? ቅድም ሰም ዜሮ ነው የተነሳ ነው። ሰም ዜሮ ብለን የተነሳ ነው። የትኛውም ቁጥር ከዜሮ ጋር ቢደመር መልሱ ቁጥሩ ራሱ ስለሚሆን ነው። እዚህ ጋር ግን የትኛውን ቁጥር አሁን ዜሮ ብለን ብንነሳ ከዜሮ ጋር ሲባዛ መልሳችን ዜሮ ስለሚያደርግብን፣ ፋክቶሪያል ደግሞ ለምሳሌ ፋክቶሪያል ሲክስ ማለት ዋን ታይምስ ቱ ታይምስ ስሪ ታይምስ ፎር ታይምስ ፋይቭ ታይምስ ሲክስ ብሎ እዛ ድረስ ማባዛት ስለሆነ ማባዛታችንን በሙሉ ዜሮ ስለሚያደርግብን ዋን ብለን ነው የምንነሳው። የትኛውን ቁጥር ደግሞ ከአንድ ጋር ሲባዛ ቁጥሩ ራሱ ስለሆነ መልሱ ዋን ብናደርግ ምንም አይነት ኢፌክት አይኖረውም። ፎር አይ ኢን ሬንጅ ኦፍ ዋን ኮማ ነን ፕላስ ዋን። ነን ፕላስ ዋን የምንለው ቅድም እንዳልነው የምናስገባው ቁጥር ሬንጅ እስከዛ ቁጥር ድረስ ስለሆነ የሚሰራው እስከ መጨረሻ እንዲሰራልን ነው። እስካስገባነው ቁጥር ድረስ ማለት ነው። ያስገባነውን ቁጥር ሳያካት እንዳይሰራ አንድ እንደምርበታለን። ፋክቶሪያል ታይምስ ኢኳልስ አይ፣ ፋክቶሪያል ታይምስ ኢኳልስ አይ። ይህ ማለት ፋክቶሪያል ላይ የአይ ቫሉ እዚህ ጋ ትሬት እያደረገ አሁን ከአንድ ጀምረ ስራ ነው ያልነው። ከአንድ ይጀምራል። ፋክቶሪያል አንድ ነበረች። አንድ ሲባዛ አንድ አንድ ይሆናል። ቀጣይ ለምሳሌ ሶስት አስገብተናል ብለን እንድናስብ፣ ቀጣይ ኢትሬት ሲያደርግ አይ ሁለት ትሆናለች። ሁለት ሲባዛ እዚህ ጋር ያለው ቫሊዩ አንድ ሁለት ይሆናል። ከዛ ሶስት ቀጣይ ሶስት ይሆናል። ሶስት ሲባዛ እዚህ ጋር ያለው ቫሊዩ ሁለት ስንት ይሆናል? ሶስት ሲባዛ ሁለት ስድስት። ከዛ ይህንን ሉፕ ጨረሰ ማለት ነው። ሶስት ቢሆን ያስገባ ነው እንዳልነው። ስለዚህ ሶስትን ስናስገባ ዋን ቱ እና ሲክስ ይሆናል። ፋክቶሪያሉ መለሰው ማለት ነው። ኢንፑት ኤን ኤን ኢንፑት ማለት ይሄ ከውጭ የሚቀበለው ኢንፑት ነው። ኢንተር ኢንፑት ከውጭ ይቀበል ስላለ እዚህ ጋር ባዮ ዩዘር ስላለ ጥያቄው ከውጭ ኢንፑት እንቀበላለን። ከተቀበልን በኋላ ኢንፑቱን ፕሪንት ፋክቶሪያል ፈንክሽኑን ጠራን። ኢንፑት ያስገባ ነው ፓራሜትሩን አሳለፍንለት። ስለዚህ ይሄ ፓራሜትር ሲያልፍ መጣ፣ እዚህ ገባ። የገባው ፓራሜትር አራት ነው ብንል አራት ገባች። ከዛ ፈንክሽኑን ሲሰራው እዚህ ጋር ይሰራዋል። ከአንድ ይጀምርና አንድ ሲባዛ አንድ አንድ፣ ከዛ ሁለተኛ ላይ ሁለት ሲባዛ አንድ ሁለት፣ ከዛ ሶስት ይሆንና ሶስት ሲባዛ ፋክቶሪያል እዚህ ጋር ፋክት ሁለት ስለሆነች ሶስት ስድስት ይሆናል። ቀጣይ አራት ሲባዛ ስድስት ሲሆን ስንት ይሆናል ማለት ነው? 24 እንደዚህ ያወጣልናል ማለት ነው። ስለዚህ ፕሮግራማችንን እንውሰድና እስቲ በፕሮግራም ጽፈን እንየው። ኢንፑት ተቀብሎ የሚሰራ ነው የፈለግ ነው። ስለዚህ ኢንፑት ኤን ኢኳልስ ቅድም የሰራ ነው ፕሮግራም ለመደመር የሰራ ነው። ትንሽ አይነት ለውጥ አድርገን እዚሁ ላይ እንዲሰራ ማድረግ እንጂ ስለምንችል እንደዛው እንስራው። ኢንፑት ኢንፑት ኢንተር ካለም በኋላ ኢንተር ኤን ኢንፑት ተቀብለናል። ኤን አለን፣ ሁለት ፓራሜትር አይኖረንም። አሁን አንድ ፓራሜትር ነው ያለችን የምትባል ፋይናል ፓራሜትር ቢኖረን፣ እሺ ስሙን ባንቀይረውም ችግር የለውም። ዝም ብለን አንዱ እንሰጣለን። እዚህ ጋር ፎራይ ኢን ሬንጅ ፓራሜትሮች፣ እዚህ ጋር ፎራይ ኢን ሬንጅ ኦፍ ነም እዚህ ጋር ያለው ማለት ነው። ምን አርግ ስሙ እንዳያሳሰታችሁ፣ እሺ እንቀይረው። ፋክቶሪያል ለማለት ፋክትን በለው። ሪተርን ፋክት፣ ፋክትን ሪተርን አደረገ። ስለዚህ ከዩዘር ኢንፑት እንቀበላለን፣ ኤን የሚባል ኢንፑት ተቀበልን። ከዛ ፈንክሽኑን ጠራን፣
አባሱት ያወጣል ማለት ነው። እስኪ አራትን አስገብተን እንየው። ኢንተር አራት ዜሮ አወጣ። ለምንድን ነው ሴቭ አላደረግነውም እንዴ? እሺ ስህተታችን ምን ጋ ነው? ፎራይን ሬንጅ ደን ፕላስ ዋን ደስተናል። ከዜሮ ኦኬ፣ ከዜሮ ነው ያስጀመር ነው። ዋን ኮማ ከአንድ ነው መጀመር ያለበት ሬንጃችን። አሁን በደንብ ይሰራል። ትንሽ ነገሮች ሲረሱ አሁን ይሰራል። 24 ቀደም የመጣ ነውን 24 አመጣ ነው ማለት ነው። ፋክቶሪያል የሚሰራ ፕሮግራም ጽፈን ጨረስን ማለት ነው። ከአንድ ይጀምራል። የሚመጣውንም አንድ ጊዜ ከፍ እንዲል አድርጎት ያው እዚች ነበር ይስጥጠው። ኢንተር የሆነ ቁጥር ኢንተር አደረገ ይሰራል ማለት ነው። ፋክቶሪያሉን በዚህ ጨረስን ማለት ነው። ስለዚህ ሁላችሁንም ሀጠናይስ ኤግዛም ቪዲዮ ከጠቀማችሁ ላይክ፣ ሰብስክራይብ አድርጉ። መልካም ጊዜ።